يا إثيوبيا بهراوي بودننا يا ماميلودي سانداوس يا فيت مسمراتكي أبو بكر ناصر تلانتنا شامبيون هونو على دنك مشتن أسال فوال سلا كلابونا سلا أبو بكر ناصر مرجع يزن الله شمتنال إنتر ميلان كانتوتال كسر سوستامتات بوهالا يا أوروبا شامبيس ليغ فتصامي تفالامي مهونون أرغاقتوال مانن دا ميغتم مرجعون يزن الله شمتنال وفافراموچو يا إغر قواس تجواجوش كدميا يا ميغنيوبت يا عند هاجر ليغن انملكة تعلن سلازي قدعي تابقون يا قدس جورجيس سبورت كلاب بريزدنت لا عند يا هاجر بالولتا عند متو همسا شي بر ستوال يهي بر ستو سو ما نو بمرجاتشن تسامالاتو هلو سبورتوشنن لايك شير سبسكرايب بمادرق كن يغار قويتا مادرق تشلالاتو بمجر مريو مرجعشنو زججتاشنن يمن كفتو أبو بكر ناصر ككلابو غار شامبيون هونو اللي يا إثيوبيا بهراوي بودننا يما ميلودي سانداوس يفيت مسمر عادكي أبو بكر ناصر ككلابو غار يمجمريا وانجاون باتلانتناو مشت مانسات چلو من منكوان باتدقاقامي قدات مكنيات عادكيو أبو بكر ناصر بركتيلو جواتاوچن لكلابو مادرق باي چلم تلانتنا مشت جن كلابو وانجاون كفادرقو سيانسا كسب السبوست نبرا باج اوهتاولاي يتك اياري ونبر لايك وجبلو سيملكت نبرا بستمج الرشام أبو بكر ناصر ككلابو ماميلو دي سانداوس بدو افريكا ليغ يمجمنريون وانج اب مانسات دستاون سيا كبر امشتوال تلانتنا بيج اوچو دنك مشتن اسالفو نبرا በዲኤስቲቪ ፕሪሚየርሺፕ ሻምፒዮንስ ላይ ቀደም ብለው ዋንጫውን ማንሳት ችለዋል ከዚህ በፊት 13 ጊዜ የሊጉን ዋንጫ ማንሳት ችለዋል ትላንት ምሽት ግን በርካታ ጨዋታ እየቀራቸው ቀድመው የዋንጫ ባለቤትነታቸውን ማረጋገጥ የቻሉት ማሚሎዲ ሰንዳውሶች ተጫዋቾቻቸውን ከፊት አስቀድመው ትልልቅ አመራሮችን ከኋላ አጅበው ደስታቸውን ሲገልጡ አምሽተዋል ይሄ ለኛ ትንሹ ነገር ነው ብለዋል በደቡብ አፍሪካ ሊግ አሸናፊነታችን የታወቀ ነው የሚፎካከረን እንደሌለም እናቃለን እኛ ትልቅ ክለብነን ትልቅ ሊግ ደቡብ አፍሪካ እንዲኖራትና እኛም ትልቅ ተፎካካሪ እንዲኖረን እንመኛለን ብለዋል የክለቡ አመራሮች ከአሸናፊነታቸው በኋላ ፕሬስ ኮንፈረንስ ሰጥተው ነበር ተጫዋቾች አሰልጣኞች የፕሬስ ኮንፈረንሱ ላይ ከተሳተፉ መካከለ ደግሞ ለሀገሩ ውስጥ መገናኛ ብዙሃን ለደቡብ አፍሪካው ማለት ነው መግለጫ የሰጠው አቡ በከር ናስር ነበር በጨዋታው ላይ መሳተፍ ባልችልም ለመጀመሪያ ጊዜ በተወዳደርኩበት በደቡብ አፍሪካ ሊግ ክለቤ አሸናፊ መሆኑ እኔንም አስደስቶኛል ድንቅ ምሽትን አሳልፈናል ድንቅ የውድድር ጊዜ ነበር የነበረን ብሏል በስቴዲየሙ የተገኙ ደጋፊዎች በሙሉ ለአቡበከር ናስር ያላቸውን ድጋፍ ከጉዳቱ መተመልሶ ሙሉ አገልግሎቱን እንዲሰጥም ያላቸውን ክብርም ጭምር ሲያሳዩ አምሽተዋል ትላንት በደቡብ አፍሪካ ሊግ ብቻ አይደለም ደማቅ ምሽት ያለፈው በጣሊያን በኢንተር ሚላኖች መንደርም ደማቅ ጊዜን አሳልፈዋል ኢንተር ሚላኖች ኤሲ ሚላኖችን 1-0 በሆነ ጠባብ ውጤት በማሸነፍ ወደ ቻምፒየንስ ሊጉ የሚያደርጉትን ጉዟቸውን አረጋግጠዋል ለዋንጫው ለፍጻሜ የሚያደርጉትን ፍልሚያም እውን አድርጓል ይህ የሆነው ከ13 ዓመት በኋላ መሆኑ ነው በአውሮፓ ቻምፒየንስ ሊግ ፍጻሜው ላይ ይሳተፋሉ ጣሊያን ዋንጫውን ተወስዳለች ተብሎ እየተጠበቀ ነው የሚገኘው አንድ ጉዳይ ደግሞ እዚህ ጋር እናንሳ የቅዱስ ጊዮርጊስ ክለብ ፕሬዝዳንት አቶ ገብረ መስቀል አንድ ጉዳይ አድርገዋል ለታላቁ ውጤታማውና የክለቡ ባለውለታ ለነበሩት አስራት ኃይሌ ለህክምናቸው እንዲሆን በአውሮፓ የሚያደርጉትን ህክምና እንዲሸፍንላቸው በማለት 150 ሺህ ብር ገቢ ለማድረግ
قال جاب توال هي سلطان بكربونون قدي متاممو يتسمعو همامو كتسمع بوالا دقمو የተለያዩ ሰዎች ለህክምናው የሚያደርጉትን ርብርብ እንደገጠሉ ነው የሚገኙት። በትላንትናው ምሽትም የመጨረሻ የሆኑ የኮሚቴ ውሳኔዎች ተላልፈዋል። የባንክ ቁጥሮችም ይፋ ሆነዋል። አሰልጣኝ ኃይሌ እንግዲህ የህክምና ድጋፍ ለማድረግ በተቋቋመው ኮሚቴ መሰረት አንድ የእርዳታ ማሰባሰቢያ አካውንትም ተከፍቷል። ጎፈንድሚ ማለው በኢትዮጵያ ንግድ ባንክና በንብ ባንክ የባንክ አካውንቶች የተከፈቱና በውጭ ሀገር በሚኖር አንድ ግለሰብ አማካኝነት የተከፈቱ የባንክ አካውንቶች ናቸው። እነዚህን የባንክ አካውንቶች ተጠቅመው ሁሉም ድጋፍ ሊያደርጉለት የሚፈልጉ ድጋፍ ማድረግ እንደሚችሉ ተናግረዋል። አቶ አብነት ገብረ መስቀል ግን በግላቸው 150 ሺህ ብር ሊያስገቡለት ቃል ገብተዋል። ይሄ ነው እንግዲህ ያለው መረጃ። ወደ ውጭ ስፖርታዊ መረጃችን እንለፍ። ወፋፍራሞቹ የእግር ኳስ ተጫዋቾች ብዙዎችን ያነጋገሩ ነው የሚገኙት። ሄቪ ኪከርስ ይባላሉ። በጀርመን ሊግ የሚጫወቱ የእግር ኳስ ተጫዋቾች ናቸው። በክለብ ውስጥ ወፋፍራም የሆኑ ወንዶች ብቻ ናቸው መሳተፍ የሚችሉት። የክለቡ አባላት በሙሉ ምንድነው የሚሉት? ስፖርት መዝናኛ ነው፣ ውድድር ብቻ አይደለም። ለማን ነው ለቀጫጭኖች ነው የእግር ኳስ ውድድር የተፈቀደው ያለው። እኛም ወፋፍራሞቹ ቦታ ልናገኘ ይገባል፣ ልንጫወት ይገባል የሚል አቋምን ይዘው ነው እንግዲህ እየተነሱ ያሉት። በዚህ በጀርመን ሊግ የሚጫወቱት ወፋፍራሞቹ ተጫዋቾች ውፍረታቸው ብቻም አይደለም፣ ባልተለመደ መንገድ መነጽር አድርገው ወደ እግር ኳስ ሜዳ የሚገቡ ተጫዋቾች አሉ። ወገባቸውን ሸብ አድርገው የሚሮጡ ተጫዋቾችም ጭምር አሉ። በጣም ግዙፎች ናቸው። ወፍረታቸው የማይመጣጠን ከቁመታቸው ጋር የማይመጣጠንም ጭምር ነው። ግን አሁንም ድረስ እግር ኳስ የተፈጠረው ለቀጫጭኖች ብቻ አይደለም፣ ሮጣው ማምለጥ ኳስ ማስቆጠር ለሚችሉት ብቻ አይደለም፣ ለኛም ይገባል ብለው የራሳቸውን ሊግ መስርተዋል። ወፋፍራሞች ካላችሁ እስቲ ኮንታክት አርጓቸውና ተቀላቀሏቸው። እኛ ግን ወደ ሌላኛው መረጃችን እንለፍ። ትላንትና በይፋና በድምቀት በተጀመረው የ52ኛው የአትሌቲክስ ሻምፒዮና ውድድር ላይ ፍጻሜ ውድድሮች ተካሂደው ነበር። በዚህ የፍጻሜ ውድድር ላይ ኢትዮጵያውያን አትሌቶች እንብዛም በማይታወቁባቸው የዝላይ ውድድሮችም ጭምር ተካፍለዋል። በርዝመት ዝላይ በሴቶች 6 ሜትር ከ14 ሴንቲሜትር በመዝለል ፖች ኡምድ አሸናፊ ሆኗል። ኪሩ ኡማን ደግሞ 5.97 ሴንቲሜትር በመዝለል ሁለተኛ ሆኗል። አሪያት ዴቪድ ሶስተኛ በመሆን ውድድሩን አጠናቋል። በከፍታ ዝላይ ወንዶች ደግሞ ዶፕሊም ከሲዳማ ቡና 2.06 በመዝለል አንደኛ ነው። ዶል ማች ሁለተኛ ሆቷል። አዲር ጎሮ ደግሞ ሶስተኛ በመሆን ውድድሩን ፈጽመዋል። ትላንትና የተካሄዱ የ10000 ሜትር የወንዶችና የሴቶች ሩጫ ውድድሮችም ነበሩ። የሴቶችን ንገራችሁ፣ ለምለም ኃይሉ አንደኛ ነበረች። ዘይነብ ይመር ሁለተኛ፣ መስታወት ፍቅሩ ሶስተኛ ሆና ውድድሯን መጨረስ ችላለች። ዛሬም የሚደረጉ የአትሌቲክስ ውድድሮች አሉ። በዚህ የአትሌቲክስ ውድድር ላይ ለ6 ቀናት ይቆያል ተብሏል። የተለያዩ የፍጻሜና የማጣሪያ ውድድሮች አሉ። ይህ ውድድር የሚካሄደው በስፖርት አካዳሚ የስፖርት አካዳሚ ሜዳ ላይ እንደሆነ ታውቋል። በዚህ ውድድር ላይ እንግዲህ አሸናፊ ለሚሆኑ አትሌቶች ዳጎስ ያለ የሚባል ባይሆንም መጠነኛ የሆነ ሽልማት ተዘጋጅቶላቸዋል። ከሽልማቶቹ መካከል ደግሞ ሜዳሊያዎች፣ ዋንጫዎች፣ የገንዘብ ሽልማቶችም ይገኛሉ። ዛሬ ከነገ በስቲያ እንዲሁም ከውድድሩ ፍጻሜ ድረስ በሚካሄዱ ውድድር ላይ የሚሳተፉ ስመጥር አትሌቶችም እየተጠበቁ ነው የሚገኙት። ኃይለ ማርያም አማረ፣ አክሱማይት አምባዬ፣ ሰለሞን ነባረጋ፣ ሰንበሬ ተፈሪ፣ ጣውን ኃይሌ፣ መቅደስ አበበ፣ ሳሙኤል አባተ፣ ቦሰና ሙላቱ፣ ሙክታር እድሪስ፣ ዳዊት ስዩም፣ ኤርሚያስ ግርማ፣ ወርቁሃ ጌታቸው፣ ጌትነት ዋለ፣ ዘርፌ ወልዳገኘው፣ በሪሁ አረጋዊ፣ ሀብታሙ አለሙ፣
تعدسه ورقو هيتو هيروت مششا هاغوس قبرا هيوات تسجي قبرا سلاما موغاس تقوماي جرماويت قبرا كزيابير لميشا جرما يالمزر في هالاو بوكي دريوا بركي هايلوم تريسا تولوسا فوتي تسفينا لتسنبت قداي بزي يا أتليتيكس وددر لاي ساتة فعلو بتالي يا أتليتيكس وددر مكاهدو يميت أبقى عند وددر عالما كافي هنا يا ألم أتليتيكس شامبيونا يكاهدال بهنغاري بودابست يا ميكيد يا أتليتيكس وددر اندهون يتاوكال بزي وددر لاي إيتيوبيان وكلو يا ميروتو أتليتوشن لما ليت يتقمال تبلوال بزا علي دقمو مينيماون يمايامو حواس علي تمساساي وددر سلال ودزام لمشاقاقر يتقمال تبلو يتقمال وددرون يتكتاتلنن نقرح شوالن هلو سبورتوش نبارن ملكم كانوالو لن